ዝም ብለ አንዴ ካውስ ነው አንዴ ካ ግን ኢትዮጵያ ተሰራችበት ፕሮሰስ ለክ አይደለም ሰፊ የኢትዮጵያ ቴሪቶሪ ያዝ ነው ኢትዮጵያ ከተባለ በቃ ኢትዮጵያ ብሔርተኝነት መከሰክስ ነው ክሪቲካል ሆነ የብሔርተኝነት አስተሳሰብ ይጀምር ወቅቱ የተጨቆኑ መሰለኝ አይተት ሆነ ከፍለፊ ተቆጭ ብሎ የነበረው እንደውም ተነስተው ቢሊሰነዘሩ አንተ ማህል ገፍተ ነው ያከላከልከ አይማሙትና ፍየር በጣም ኢሞሽናል የሚያደርግ በጣም ኢሞሽናል ስሜታዊ ሆኜ ነበር ስናገር የነበረው ስሜታዊ ሆኖ ጉዳይ ነው እንዳን ጊዜ ከዛ ሊከለጥበት ነው እንገልሃለን ብሎ ያሉ ሰዎች ነበር እዛው ተሳታፊ ነበር ያኔ በጣም ኢሞሽናል ተለጥጬ ነበር ጽንጥጬ ነበርና ያናል ስሜታዊ መሆን በጣም ነበረብኝ አንደም ለጓደኞቼ አንተ ፖለቲከኛ መሆናችን የሚሉኛል በውስጤ ቁጭቶች ንዴቶች ስለነበሩ ያን ንዴት ያወጣው በአንድ ጊዜ አስተሳሰቡን ነቅለን ጥለው አችልም ብዙ ጊዜ የብሔር አስተሳሰብን ያመጣው አንዱ ሌላው ሲልቅ አንዱ ሌላው ሲጨቁል አንዱ ሌላው ንግዛ ሲል ነው ቆይ አንዴ ቆይ አንዴ ከይቅርታ ጋር አንዴ እኔ አሁን ብዙ ስለሆናችሁ ይላል ተረጋጋ የተለየ ሐሳብ ካለ ወጅድም ሰው በፕሪንሲፕል ምራን ቆይ አንዴ ቆይ አንዴ ግልጽ በደንብ ግልጽ ያረኩ ነው የሐሳብ ልዩነት ሲኖር ቅድሚያ ሰጣለ ይጨርስ ደቂቃ ሰጣው ሰለቦ አሁን አንተ የገደልከው ደቂቃ ብዙ ብዙ ሳይናገር ወጅድም መሰለተ እንረጋጋ ቆይ ተመለሰ ተስተካከለ ተመለሰ ተረጋጋ This is Ethiopia. ለዚህ ነው የታመምን ያለው? እ? ልዩነት ሳይኖር? ቆይ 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 ጀጂያ ካይ ተረጋጋ። ይደማመል አንዴ ይወጣ ማይክሬ ነው። አይ አሁን አንዴ ይጨርስና አንዴ ይጨርስ። ተረጋጋ። ተከንብ እየሳስበው አስተሳሰቡ የብሔር ጽንፈኝ ለመሳወ ትክክለኛ አስተሳሰብ አይደለም። ክፉ ዘርቱ መልካም ማጨዳ ይቻላል። ተቀራኒ ቻሌንጅ ታረጋለህ? እቃወማለሁ። እንትሉ ቻሌንጅ አርጉ። ተቃራኒ ነው? አዎ ተቃራኒ ነኝ። አዎ ሶሪ ላንተ ስጡት። እሱ ኦኬ። አይ ግዴለ ስጡት። አጭር ስጡት። ግዴለ አይ በቃ ልክና አሁን ልክና ተቀበልኩ እኮ ተጠቀም። ልክና አርሙ አይን አርሙ እኮ ያው ተቀበልና ቀጥል። ኖ ሰላም። አይ ቆይ ችግር የለው። ኖ ስነ ስርዓት መያዝ መቻል አለ በአንተ ራስህ ማለት ነው። ምንድነው ችግሩ? አልገባኝ። ምን መሰለ ችግሩ? ዝም ብለህ ተጠቀም። ሾው ያንተ ነው። ልክ ነው። ግን እዚህ አንፌር የሆነ ነገር ልንሸከም በጫቃችን ያልቻልነው አንተ በዚህ በሲኒ ላይ ማዕበል ኤክሰርሳይዝ ማድረግ መቻል አለበት። why you give him third times? እኔ እጄን ስሬ ያወጣው እሺ የሆነ ግሪ ሪፕረዘንታቲቭ ስለሆነ ሶስት የምሰጠው እኔ ሆነ ጋር አይደለም እንደው ኖ he is oromo and my clan ግን ሶስተኛ ስሰጠው ደስ አይለኝም። የላሁን ልክ እንዳንተ አንተ በመታስበው መንገድ ከተሄደ እንደው ኖ ሰለሞን አንተ ራይት ነው። አይ ካን ጀስት ወክ አውት አልፈለክ ነው መውጣት ይችላል። ቀጥል ባይዘ እሱ ምርጫ ነው። ብዙ አታስፈራራኝ። እንደሱ ጥሩ አይደለም። እያስፈራራው አይደለም። በእንግድነት ጠርተኸኝ እኔን ሁለተኛ ሳሰኝ ሶስተኛ ለምን ትሰጣለህ? ቆይ እንደዚህ ትክክል አይደለም። ይኸውልህ በዚህ ኦኬ ልቀጥል። ለኔ የምትሰራው ፌቨር አታርገው። ይሄ የራስህ ጉዳይ ነው። አንተስ ከጠራኸኝ ድረስ ኢኳሊ መስጠት መቻል አለብህ። ቆይ ሾው ያንተ ነው። ይኸውልህ አሁን እኔ ልክ ነህ ብዬ እኮ የሰጠሁ ያንተ ሾው ስለሆነ ስትቆጣኝ ዝም ያልኩ ያንተ ሾው ስለሆነ ራስን ማግለል ከፈለክ ምን እንደወጣ ቀለ ሰለሞን በቁጣም አንተ ታምናለህ ብዬ ስለማስብ ነው። ቀጥል ተቀበል። አንፌርነስን ታልተቀበልኩም ሳትቆጣ ተቀበለኝ። ይሄ የብሔር ማንነት ብሔረሰብና ህዝብ የሚባለው ነገር ኢያዲክ የፈጠረው ተረት ነው። እነሱ አሳይመንት መስጠት ያቃሉ። እኛ አሳይመንቱ ስንቆፍር እነሱ የራሳቸው ስራ ይሰራሉ። የሆነ የጋለ አሎሎ ይወረውራሉ። ያን የጋለ አሎሎ እናንሳው ስናገላብጥ አይዘር ይዘርፋሉ። አይዘር ፖለቲካ ኢንተረስታቸውን ያራምዳሉ። አይዘር ደግሞ የሚፈልጉትን ነገር ያራምዳሉ። ስለዚህ ብሔረሰብ ህዝብ እኔ ልዩነት ያለው አይመስለኝም። አንዳንድ ጊዜ ደግሞ
ከተያዙ በኋላ መወራጨት ለመላላጥ ይባላል። ህገ መንግስቱ የሚመራን ተሆነ ወይ አፍቶ ሰሚት ለህገ መንግስቱ መገዛት መቻል አለብን። ማስተበቅም መተበቅም መቻል አለብን። ስለዚህ ህገ መንግስቱ ዲፋይን ታረገ እኛ እዚች ሩም ውስጥ ብንወራጭ ምንም አናመጣም። ተወራይተን ተከራክረን እንሄዳለን እንጂ ያነሳው ነገር የብሔር ማንነት የሚባል ነገር የለም። እኔ አንዳንድ ጊዜ መሬት ላይ ያለውን ፋክት ይሄ ወረቀት ነጭ ነው ነጭውን እንዴት ነው ጥቁር ብዬ መከራከር የምችለው? እንዴት ነው ያለው? አባቴ እኔ ሲያስተምረኝ አባዬው ደም ያለሙ ጉደት አገልግሎት በኩ ዶር ይያረ ሲያስቆጥረኝ ኢልመኮ አቲ ኦሮሞ ዳያለይ ነው። ምን ማለት ነው? ልጄ አንተ ኦሮሞ ነው ይያለ ነው ያስተማረኝ። ኦሮሞነት ቁም ይያለይ ነው። ስለዚህ ይሄ የብሔር ማንነት አንዳንድ ጊዜ አንተ ክርስቲያን ሆነ መጽሐፍ ቅዱስ ያነበብክ እንዴት ስለ ኦሮሞ ታወራለህ? ሰዓት ኪሉኛል። የብሔር ምንጭ እናንተ ተፈጥሮ የምትሉት ምንጩ ራሱ እኔ እግዚአብሔር የምለው አንድ የኦሮሞ ጉብል አንዲት የአማራን ጉብል ቤቱ ሲያመጣትና በፍቅር ሲገናኛት 60 ሚሊዮን ስፐርም ሴል በአንድ በሚረጭበት ጊዜ አንዱ ሄዶ እንቁላሉን ሰብሮ አበባዮ የሚባል ሰውዬ ሲፈጠር it is not a matter of probability statistics አይደለም ፈጣሪ አስቦ በአለም ከእንስሳት ተለይቶ በሬ በግ አህያ ሳይሆን ሰው ሆኖ እንዲመጣ አንድ ጀነራል ሁለተኛ በአፍሪካ እንዲወለድ ሁለት ሶስተኛ በኢትዮጵያ እንዲወለድ ሶስት አራተኛ ኦሮሚያ በሚል ባር ሪጅን እንዲወለድ አራት አምስተኛ ኦሮሚኛ በሚናገሩ በገዳ ሲስተም በሚተዳደሩ በፈረስ በጣም ተዋጊዎች ዎሪየር ነገር ግን አንዳንዶች ጂል የሚሉት እኛ ግን የዋህ ምን ነው ሰፊ ሌላው ማቀፍ የሚችል እንደራሱ የሚቆጥ ማህበረሰብ መካከል የተወለደው አበባዬው ፈጣሪ አንደኛ ስለወሰነና እዚህ ደሃ ኢትዮጵያ ውስጥ እንዲወለድ ከኦሮሞ ማህበረሰብ እንዲወለድ ሌሎቹ በኮተሽን ጋላ የሚሉት በዛ ኦሮሞ ውስጥ ስለዚህ ብሔር የሚባል ማንነት አለ በኢትዮጵያችን ኦሮሚያ የሚሰጠው ቫልዩ ምንድነው ብሔር የብሔር መገለጫው አንደኛው ቋንቋ ነው ቋንቋ ነው አንደኛው አማራ ክልል ሆጄ ኦሮሚኛ ብናገር ሰው ነው ብሔር የሚባል ነገር የለም ይባል ከኔ ወጣው ባሁኑ በሰባት ያድገማት ኦሮሞ ነው ሊል ይችላል ዱሮ ደሞ ከያደ በፊት ጋላ ነው ሊለኝ ይችላል ቋንቋ ኦሮሚኛ የሚባል ቋንቋ አለ ካልቸር የሚባል አለ ረገዳ እንላለን ጉጂ የሚጨፈረው ማን ነው ቦረና የሚጨፈረው ሸዋ ሰላሌ ምን ይጨፈረው ሌላው እስክሳ ነው ይነቀንቃል እኛ ደሞ እንታት እንላለን መገለጫ ስለሆነ ነው ብራዘር እኔ ኦሮምኛ ጎባ ኮርማ ብሎ ጆቴ ጃምቦ ጆቴ ሲጨፍር ይነቀንቀኛል ተነስቼ እነሱ በኮቴሽን ፕሮቴስታንት አጨፍሮም ብሎ የሚሉትን ከመሰረቱ እየፈነቀለኝ ኦሮሞነቴ ብሶ ብንጨፍራለሁ እሺ ትግሬኛ ሲጨፍር ላይ ፈነቅለኝ ይችላል ትንሽ አማርኛው ሊፈነቅለኝ ይችላል ምክንያቱም አንዴ እንደ ምንጃሮች አንዴ እንደ ጎንደሮች እስክሳምሽና ማተበኑ ፈውሰጁ ካንገቴ ፍቺና ተብሎ በአንድ ቀበሌ ውስጥ ተከልሎ የነበሩ አማርኛ ተናጋሪዎች ሲጨፍሩ ስለሰማሁት ይነቀንቀኛል ግን ያኝዋኩ ላይ ነቀንቀኝ ይችላል ስላላደኩበት ብሔረ ኦሮሞ ስለሆነ ማለት ነው ስለዚህ ቋንቋ ካልቸር ቱፊት አለባበስ ቫልዩ የምንሰጠው ቫልዩ ስለዚህ ብሔር የሚባል ማንነት አለ ሁነታውን ታልካን በስተቀር በቀድሚያ የአንደበት እንግዳ ሆነው እዚህ ስለተገኙ በገበያኑና በተመልካቾቻችን ስም ከልብ አመሰግናለሁ። አቶ አባዬው ራስዎን ያስተዋውቁስቲ መጀመሪያ። እኔም በመጋበዝ አመሰግናለሁ። አባዬው ደሜ እባላለሁ። እዚሁ የአዲስ አበባ ነዋሪ ነኝ። ኮፌ ቀራን ይሆን ያለሁት። እስቲ አጠር አድርገው ስለ ትምህርትና የሥራ ልምዶ ይንገሩን። ትምህርት አስተዳደር ወይም ደግሞ ኤዱኬሽናል ፕላኒንግ እና ማኔጅመንት የመጀመሪያ ዲግሪ አለኝ። በቢዝነስ አድሚኒስትሬሽን ደግሞ የሁለተኛ ዲግሪ አለኝ። የሥራ ልምዴ ሥራ የጀመርኩት በማስተማር ነው። በመምህርነት አገልግያለሁ። በትምህርት ቤቶች ሱፐርቫይዘርነት አገልግያለሁ። አንድ ወረዳ ላይ በመሰራበት ጊዜ 32 ትምህርት ቤቶችን ሱፐርቫይዘር አድርግ ነበር። ከዛ ቀጥሎ በዳይሬክተርነት መንግስት ቤት ሃይ ስኩል ላይ ዳይሬክተር ሆኜ አገልግያለሁ። በኋላ ወደ አዲስ አበባ ተገባሁ። በኋላ የትምህርት አስተዳደር እና ማኔጅመንት ኮርስ ከወሰድኩ በኋላ የመጀመሪያ ዲግሪ ሲይዝ እዚሁ አዲስ አበባ ቀርቼ
አስተዳደርና ፋይናንስና ቶም ቪዲዮግራፊ እና ቪዲዮግራፊና ፎቶግራፊ ትሬኒንግ ሴንተር ፒያሳ ነው ታይት ሆቴል ውስጥ አስተዳደራል ይያለው። ከዛ በኋላ ደግሞ የግል ትምህርት ቤቶች ላይ በዳይሬክተርነት እያገለገልኩ ሳለ የራሴ ትምህርት ቤት ስታብሊሽ አድርጌ የራሴ ትምህርት ቤት በማኔጂንግ ዳይሬክተርነት እያገለገልኩ ነው ያለሁት። ከጀማሪ እስከ 12ኛ ደረጃ ድረስ ከባለቤቴ ጋር ትምህርት ቤት አቋቁመን እዛ ላይ ነው አሁን እየሰራ ያለሁት በማኔጂንግ ዳይሬክተርነት። ያ የትምህርት ቤቱ ስም ማወቅ ይቻላል? ትምህርት ቤቱ ኦሊቭ አካዳሚ ነው የሚባለው። ኮልፌ ቀራኒዮ ወረዳ 6 ላይ ነው ያለው። ይሄ እንግዲህ በትምህርትና በሰላም ደረጃ ነው። ፖለቲካል ኢንጌጅመንቱ ምን ነበርኝ ያንን ማልባት መግለጽ ወደዛ ለመጣ ነበርና የፖለቲካ ተሳትፎስ ከምን እስከ ምን ነበር? የፖለቲካ ተሳትፎ 97 ላይ ጀመርኩት። ቀስተ ደመና የሚባል ፓርቲ እና ዶክተር አሁን ፕሮፌሰር ብራን እና ፕሮፌሰር መስማ አቋቋሙ ጊዜ ፕሮፌሰር ብራን መልማይነት እዛ ቀስተ ደመና ውስጥ ነበርኩ። ቀስተ ደመና ቅርጅትን ጆይን ሲያደርግ ቦሌ ክፍለ ከተማ ወረዳ 17 ላይ ለአዲስ አበባ ምክር ቤት ተወዳዳሪ ነበርኩ። ያው አሸንፌም ነበር እዛ ወረዳ 17። በኋላ 97 በተፈጠረው አለመግባባት የምክር ቤቱ ወንበር ወስደን አላገለገልንበትም። ከዛ በኋላ ቅልጅት እንዲፈርስ ወይ ደግሞ በሌሎች እንዲወሰድ ከተደረገ በኋላ አንድነት ፓርቲን አቋቋም። የአሁኑ የምርጫ ቦርድ ሰብሳቢ ወይዘሪት ብርቱካን ሚደቅሳ ሊቀመንበራችን ነበረች። አንድነት ስናቋቋም አንድነት ፓርቲ ውስጥም እስከ ስራ አስፈጻሚነት አገልግዬ ነበር። በምክር ቤትም በስራ አስፈጻሚነት የወጣቱ ጉዳዮኝ አገልግዬ ነበር። በኋላ ከአንድነት ፓርቲ 2007 ላይ ሪዛይን አድርጌ አርሲ ላይ በትውልድ ቦታ ላይ በግል ተወዳደሬ ነበር እና ፖለቲካል ኢንቮልቭመንቴ ይሄ ነው። እሺ፣ አንድ ጊዜ ሻይ ቡና ላይ ከብሔር ጋር የተገናኘ ውይይት ሲደረግ እርሶ ተገኝተው ነበርና በዛ ውይይት ላይ በሰጡት ሐሳብ በጣም ቫይራል ሆኖ በማህበራዊ ሚዲያ ላይ ፌመስ ሆኖ አልበል ሰው ወይ ሰርቫይቫል ግሩፕ ናቸው። ይው they are survival groups ይው አንድ ጊዜ ልመልስለት። እነዚህ ሰዎች ሰርቫይቫል ግሩፕ ናቸው። አዎ ይሰጣቸዋል። መስማ አዲስ ነገር ብትሰሙን አለበት። አዲስ ነገር አንዴ ተረጋጋ። 27 አመት ሙሉ የሰማችሁ አዲስ ነገር አይደለም። ሰርቫይቫል እኔ ጠየቅኩ። ግዴለም ከይቀጣ ጋር ሳቾ ይው ነኔ የተጠየቁት ነኝ። እሺ እንደማ መጥፋን መጣሉ አንተ ጋር ተረጋጋ። ፌቨር አይደለም መጀመሪያ ጥያቄ እንቻለሁ ጨርሱ። ቆይ አንዴ ይሄ አው ይሻላል ጻፈ። ቆይ ከይ ካንተ በላይ ወራን እንዴ? አባ እንደሱ ነገር ቆይ ተረጋ ተረጋ። አንዴ ቆይ አንዴ እሺ ቆይ አንዴ አንዴማ ቆይ አንዴ ተረጋጋ ፕሊስ ቆይ ተረጋጋ ተረጋጋ። ለሁላችሁም ግልጽ እንዲሆን ቆይ ቆይ ተረጋጋ ተረጋጋ ቆይ ለሁላችሁም ግልጽ እንዲሆን ቆይ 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 ለሁላችሁም ቆይ ቆይ አንዴ ተረጋጉ። አንዴ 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 ከይቅርታ ጋር አሁን እኔ ቆይ አንዴ አዳምጡኝ። አንዴ አሁን እዚህ ጋር በኮታ አይደለም እየሰጠው ያለሁት፣ አሁን ክርክር ነው፣ ሐሳብ ነው ያከራከርኩ ያለሁት። ቆይ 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 አንዴ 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 ቆይ አንዴ ከይቅርታ ጋር አንዴ። እኔ አሁን ብዙ ስለሆናችሁ እድላል ስለተለየ ተረጋጋ። የተለየ ሐሳብ ካለ ነው እድልም ሰጠን በፕሪንሲፕል ምራ አንተ። ቆይ አንዴ ቆይ አንዴ ግልጽ በደንብ ግልጽ ያረኩ ነው። የሐሳብ ልዩነት ሲኖር ቅድሚያ ሰጣለሁ። ይጨርስ
This is Ethiopia. ለዚህ ነው የታመም ነው ያለው እ ልዩነት ሳይኖር ቆይ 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 ልጅ ያረካል ቆይ ቆይ ተረጋጋ ንደማመል አንዴ ይወጣ ማይክ ላይ ስለሆነ አሁን አንዴ ጨርስና አንዴ ልጨርስ ተረጋጉ አንዴ ልጨርስ ግዴ ተረጋጉ በቃ ቆይ ተረጋጉ አንዴ ልጨርስ ይጨርስ የተጠየቁትን ለመልስ አንዴ ትርታ ስካውን ያልቀባኝ ድረስ ነው የተጨቃጨቀው አሁን የተጠየቁትን ጠያቄ እንኳን ረስቷል ያ ወጣ ያለ ንግግር ነበር እዛ ላይ ነበርው እንደሚታወቀው ፖለቲካል ባክግራውንድ ላይ ነው አገራዊ ፓርቲ ላይ ነው የነበርኩት ብሔር ፓርቲ ላይ ነበር ቅንጅትም አገራዊ ፓርቲ ነው አንድነትም አገራዊ ፓርቲ ነበር ግን ያው በፖለቲካ ውስጥ እንተንቀሳቀሰበት ጊዜ አንዳንድ የምትታዘባቸው ነገሮች አሉ የኢትዮጵያ ብሔርተኝነትን ይዘው የሚንቀሳቀሱ አብረው የምንመሰራቸው ሰዎች አንዳንድ ጊዜ ኢትዮጵያ ኢትዮጵያ ይላሉ እንጂ ጠጋ ብለህ በደንብ ስትመረምራቸው ውስጣቸው አንድ ብሔር ወገን የሚታየው እኔ ደግሞ ፖለቲካ ተሳትፎ ጄ በታማኝነት ተመራ መደፈልገው ኢትዮጵያ ከተባለ በቃ ኢትዮጵያ ብሔርተኝነት መንቀሳቀስ ፈልገውና ግብዝነትን ሳይ በኢትዮጵያ ከፈረጅ ውስጥ የሆነ ብሔር ፌቨር የሆነ ብሔር ሲወግኑ የሌላውን ሲንቁ ሲያጣጥሩ በአደባባይ መንግሩትን ያው በውስጥ ስመለከት በጣም እኔ ራሴ ዲስከሬጅ ሆንኩና ወደ ብሔርተኝነት እኔ ያለሁበትን ያደግኩበትን የተወለድኩበትን ብሔር እንዲህ የሚነቀፍ ተሆነ በኢትዮጵያ ከበሬጅ ይሄ የሚራመድ ተሆነ የሚል ኢሞሽናል የሆነ ነገር ውስጥ የነበረ ትዝብቶች፣ ንዴቶች፣ ቁጭቶች በኢትዮጵያ ተደራጅተው እንዴት ነው ብሔርተኝነትን በውስጥ የሚያቀነቅኑት የሚል ወደዛ ገፍቶኝ ስለነበር ክሪቲካል የሆነ የብሔርተኝነት አስተሳሰብ ይዤ ነበር በወቅቱ። ሰው በክርክሩ ላይ ብሔርተኛ ሆኜ ነበር የወጣሁት። ያው ኢሞሽን ነበር እዛ አንተ ነበርክ ይመስለኛል እና አንተም ቼል ስታረግ የተጨቆንኩ መሰለኝ በወቅቱ አንስቼ ነበረ ደቂቃ ወይ ተከፋፍሎ ይሰጥ የሚሰጠው ድል ደግሞ ወይ በእጣ ይሁን የሚል ነገር ነበርና አንተም ቼል ስታረግ የተጫንከኝ መሰለኝ እዛም ደግሞ አርጊው የምናደርግበት የምንነጋገርበት ነገር ኢሞሽናል የሚያደርጉ ነገሮች ነበር። አይተት ሆነ ከፍል ለፊት ቆጭ ብሎ የነበረው እንደውም ተነስተው ሁሉ ሊሰነዝሩ አንተ መሃል ገብተ ነው ያከላከልከና ያ ወራረፍ ስለነበር እስከ ጥግ ይሽሽቁ እስከ ጥግ እንደሄድ ነበር አከረው ነበር። ግን ከዛ ወጥተ ስትመለከተው አንዳንድ ጊዜ ልክ ነበርኩ ወይ ለራስህ የምትገመግምበት ሁኔታ አለ። ኢሞሽናል ያደርጋል አንዳንድ ጊዜ የብሔር ተነካው ስትል ብሔር የተነካ ማንነት የተነካ ያደግኩበት ነገር ተነካ ብለ ቋንቋ የተነካ ብለ ስታስብ ኢሞሽናል ትሆናለህ። ሃይማኖትና ብሔር በጣም ኢሞሽናል ነው የሚያደርግ ያለህን ባሪው ሁሉ አንዳንድ ሊያስጥል ይችላልና በጣም ኢሞሽናል ስሜታዊ ሆኜ ነበረ ስናገር የነበረው። ይቀባበሉታል አሁን በቲክቶክ ይቀባበሉታል በወቅቱም ይመስለኛል በሻይቡና ፕሮግራም ላይ ያመጣው ኢምፓክት አላቅም ግን በጣም ነበረ ሲታይ የነበረው። እንደዛ የሚያጉኝ ሰዎች እንዴት እንደዚህ ሆነ ይሄ እኮ አንተን አይገልጽም ብለው የሚናገሩበት ሁኔታ ነበር። ያው ኢሞሽናል የመሆን ጉዳይ ነው ስሜታዊ የመሆን ጉዳይ ነው አንዳንድ ጊዜ እንደዛ የሚገለጥበት ሁኔታ ነው። እስከ ቅርብ ጊዜ ድረስ እሱ ቪዲዮ በጣም ፌመስ ሆኖ በተለያየ የማህበራዊ ሚዲያ ፕላትፎርሞች ውስጥ ይመጣል በተለያየ ፍላጎትና አስተያየት አጋጥሞት ያቃል በቲክቶክ በአጫጭር የቪዲዮ ክሊፖች የበሳሰለውና ሲያዩት ምንድነው የሚሰማውት? ቆይ አይሶ ቢያዝ ነው አንደኛ እዚህ ቁጭ ብለው እዚህ ማዶም ይከራከሩ ሰዎች አንደኛ መጻፍ ቅዱስ ነው አሁን ሁለተኛ መጻፍ ቅዱስ አስቴር ኢንክሉዲንግ አስቴር ማለት ነው ሁለተኛ ሳይኮሎጂንም አያውቁም ፍረጃ ሶስተኛ
ያው ላይ አይደል የሱን ሐሳብ ስላልተናገርኩ ሶስተኛ ሳይኮሎጂውን ብቻ ሳይሆን ፖለቲካውን ማቁ አንደኛ ክርስቲያንን ብሎ የሚያነቡት መጽሐፍ ስለ ክርስቶስ ኢየሱስ ወደ ገዛ ወገኖቹ መጣ የገዛ ወገኖቹ አልተቀበሉትም ወደ አይሁድ ነው የመጣው ኢየሱስ ክርስቶስ እንኳን ዲፋይስ ያረግ የኔ የዳዊት ስርና መሰረት ነኝ የሚያበራይ ነጋ ኮከብ ነኝ Jesus himself identify himself as Jew እናንተ የምታረቡት መጽሐፍ አንድ ያው እንተራፕ ሲያረጋ ይው አይደለም አንደኛ ሁለተኛ ሳይኮሎጂ ኢሊዩዥን እናንተ ተማራችሁ ሳይኮሎጂ ወይ አንተ ተማርከው ሳይኮሎጂ ማን ነው ፐርፌክት ያረጋው አሁን ሁላችንም እንተነፈሳለን ዚሩም ውስጥ እስቲ ኦክሲጅን አሳይ ሳይንስ ኤግዛክትሊ አብሶሉት ነው ያረጋው ማለት ነው አይፎን እንኳን ከዛ ከጀመርንበት ከዛ እንደ ምንድነው እንደ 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 ዘነዘና ይዘር ከምንጓዘው ሞባይል ወደ ስማርትፎን ወደ አይፎን 10 ወደ ሳምሰንግ 10 አይደለም ቴክኖሎጂ ድሮ ድሮ ቡና ኩላሊት ያበዘብዛል ይባላል እናንተ የምታወሩ ሳይንስ ማለት ነው አሁን ደግሞ ቡና መጠጣ ጥሩ ነው ይባላል ለሁላችን ሰርቫይቫል ያለው ኦክሲጅን አሳይ ምን ታሳያችሁ ስለዚህ ወደ ጉዳዩ ገባና አይ ወደ ጉዳዩ ገባ አንዴ በቃ ወደ ጉዳዩ ገባለው ስላነሱ ነው ስለዚህ ኢትዮጵያዊ ብሔርተኝነት አለ ወይ ናቹ ሊዩዥን ውስጥ የገባችሁ ኮንፊውዝ ሆናችሁ ጥንቂ በብሔር ኤሪያ ላይ ኮንፊውዥን የለም ኢት ኢዝ ቢብሊካል ዘ ፋክት ኦፍ ዘ ግራውንድ አንዴ ይሄን ያዝልኝ ሁለተኛ ኢትዮጵያዊ የሚባል ብሔርተኝነት የለም ቀንደሱ አውራ ዩ ሲ ይሄ የደሜ ልጅ አባየው ይሄን የሚያክል ግዙፍ ፍጥረት ፍሮም ማይክሮስኮፒክ ሴል ነው የመጣው በእናቱ ማህፀን የእናቱ እንቁላልና ያባቱ ሲዋሃዱ ካደክ በኋላ ጀመረ ዊ አር ማይክሮስኮፒ እንደዚህ ሁሉ እንደዚህ ሁሉ ኢትዮጵያ የተነሳችው እናቃለ ከትግራይ አከባቢ ወይ ከኤርትራ ከዛ በኋላ ያደገ ያደገ ቴድሮስ አንድ ሊያረግ ሞከረ ስለ ቴድሮስ ሲነሳ ጀግናው ዘራ ቴድሮስ እኮ ራሱ ነው የገደለሰው እንግሊዝ እኮ ሀገር ቤት ነው አሁን ይሄ ካጀንዳ ወጪ ነው ነው ለሽ ካጀንዳ መለሳ አሁን እኔ ኢትዮጵያዊ ብሔርተኝነት አለ ወይ ነው ብሔርተኝነት የሚባል ነገር የለም እኛ ጋር ሰዎች ኢንክሉዲንግ አስቴር በአኔ አርጊውላ ለምን እንደሌለ አርጊውላ እኔ ላይ ሲሆን ሰዓቱ ይታያል ኢንክሉዲንግ አስቴር በአኔ ኢትዮጵያ ታሪክ የታሪክ ጀግንነት ባዶ የታሪክ ቀረጥቶ ጀግንነት በፉከራ እንጂ ቆይ ይሄ ማጀንዳው አይደለም ምን ሆነ ነው ኢትዮጵያዊ ማንነት እኮ እንደሌለ የነገርኩ ነው ያለው definition of utopia ማለት የሚባል ነገር የለም በቃ ተመለሰ ለምን ለምን የለም ይው እቺን ቆርጣ ለማሳየት ተሆነ ተሳስተ ለምን የለም አልቆርጣውም ግድ የለም እሺ ሪዝኑ ለምን የለም ኢትዮጵያዊ ማንነት ሲጀመር ለምሳሌ አረንጓዴ ቢጫ እንደሌላ ሳይ ነው አረንጓዴ ቢጫ ቀይ ባንዲራ አስቴር በዳለ ጭንቅላት ላይ ያሰረችው ኦሮሚያ ማንም ጭንቅላት ላይ ያሰረ አሁን አየባንዴ ማት ነገር ነው የምትነካው ሰለሞን አንተ ማደንዳው ነገር ስለምናገር አይደለም እንደሌላ ሳይያ ማልፈልገው ቆይ አንዴ አስረግጬ ልንገር ኢትዮጵያ ማለት ነው አስረግጬ ልንገር ማልፈልገው ነው የምታወራው ቆይ ቆይ አንዴ አንዴ ማልፈልገው ስል ምን ማለቴ ነው ካጀንዳ ወጣ ዝም ብለ ነው የምታወራው ከይቅርታ ጋር ቅድም አልታየህ ከይቅርታ ጋር እነሱ ሲያወሩ አልታየህ ኢቭን ሰው እየፈረጅክ የሰው ክብር እየነካ እንኳን ታገስ አይዲያ ነው ምንም አይዲያ ነው ቆይ አይደለ አይደለ ቆይ ይወል ብያኔን እንኳን ዝም ብለን ሰምተናል ወደ ገደለው ግን መምጣት አልቻልክም አሁን ዝም ብለህ ትዞራለህ አንዴ ባንዲራ ላይ አንዴ ተፈለከ አንዴ ቃ ወል ደጋስ አንዴ ባንዲራ አንዴ ቀረርቱ አንዴ ምናምን ነው የምታወራው እኔ እሱን አልጠየቁ እነሱ ግን ሊውጅ ሲሉ አተናገርካቸው እኛ ስንና ጉዳዩ ነው ጉዳዩ ላይ አተኩረው ኢሉዥኑ ያለው ኢትዮጵያዊ ብሔርተኝነት አለ የሚለው ኢሉዥን ኢትዮጵያ ክልል ሶስት ተሆነና ምናልባት ፕሮፌሰር መስፍን በኮቴሽን እንዳሉት ባለለ ማንነት ማንነት አለ ብሎ የሚፎክሩት ኢትዮጵያ ያተሆነ ጥሩ ኢትዮጵያ ያተሆነ ኢትዮጵያዊ ግን ሰፊውን ስትራቴጂክ ሴንተር አሉ ኢንክሉዲንግ እንትነ የኢትዮጵያ መሬት የኦሮሚያ መሬት ኢትዮጵያ ተሆነ ኢትዮጵያዊ ማንነት ቢያንስ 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 ያ ኢትዮጵያዊ ማንነት መሬት ላይ አልተስማማ ነው ዛፍ ላይ በጋራ መውጣት የለም ማልክ በቃ ጨረስን ሪዝኑ ለተከበርከኝ ነው ሰላም ወይኔ እኔ ምክንያት ምን ያደርግልኛል አሁን ራሱንም ሰምተናል ለሌላ ሰው ድምጽ ቢፌር ሰላም አጠገብስቶ ቆይ በቲክቶክ ያጋጠመኛል በቲክቶክ ብቻ ሳይሆን ሰዎች መንገድ ላይ ሲያይ ማልባት ኮፍያ ታላርኩና ማስክ ታላርኩ ሁለት አይነት ሰዎች ናቸው የሚገጥሙኝ አንደኛው አፕሪሼት የሚያደርግ ይገጥመኛል የሚያበረታታ ማለት ነው ልክ ልክ ተናግረው ወጣ የተናገርከው ነገር ትክክል ነው በጣም ተጭነው ነበር የኛን ስሜት ተናገር አንበሳ ላይ ይላል
ሌላኛው ሳይድ ደግሞ ዝም ብሎ የት ነው የምናቅህ ይሉና ስሜታቸውን አይገልጹም። የት ነው የምናቅህ ንሻይ ቡና ላይ ነበር እኮ ያን ኢሞሽናል ሆነ በጣም ትናገር ነበር የሚሉ አሉ። በወቅቱ ትኩስ በነበረ ጊዜ እዛው ከፕሮግራሙ የምንወጣበት ጊዜ እንገላሃለንም ብሎ ያሉ ሰዎች ነበሩ። እዛው ተሳታፊ የነበሩ ዲስከስ ስናደርግ የነበሩ ሰዎች ሊትራሊ እንገላሃለን ልክ አይደለም የሚሉም ሰዎች ነበሩ። እንግዲህ እናቃለን ብሎ በሌላው ጽንፍ የሚናገሩ ሰዎች ምናልባት ቅር የተሰኙ ሰዎች ሊሆኑ ይችላሉ። ቲክቶክ ላይ ቆራርጦ የሚያቀርቡት ነገር የው ብሔርተኞች እንዲህ ናቸው፣ ምናልባት እኔ ወክዬ ስናገርበት ነው የነበረው እንደዚህ ናቸው፣ እንዲህ አይነት አስተሳሰብ ነው ያላቸው፣ የወረደ አስተሳሰብ ነው ያላቸው ብሎ የሚተቹ ሰዎችም አሉ። በአንድ ሳይድ በጣም አሞግሰው የሚቀርቡ ሰዎች አሉ፣ በሌላ ሳይድ ደግሞ በጣም የሚያወግዙ ሰዎችም አሉ። በጣም አሞግሰውም ከሚያቀርቡት አይደለሁም እኔ፣ በጣም ደግሞ እዛ ከሚያወግዙ ሰዎች አይደለሁም። ቪዲዮ ሳይሆን ማለት ነው ባላንስ ማድረግ ነው ውስጤ ያለው። ያኔ በጣም ኢሞሽናል ተለጥጬ ነበር፣ ጽንፍጄ ነበር እና ያን ያህል ስሜታዊ መሆን አልነበረብኝም። የነበረኝንም ሀሳብ በተረጋጋ መንፈስ ቁጣ ባልተሞላበት አድጊው ማድረግ መቻል ነበረብኝ። ሆኖም ግን በወቅቱ ኢሞሽናል ሆኜ ነው እንደዛ እየተናገርኩትና ካለፍኩባቸው የፓርቲ ኬር ወርዶች እና ከነበረኝ አስተሳሰብ አኳያ ትንሽ ዋልታ ረገጥ የሄድኩ ይመስለኛል። ትንሽ ጄኒዊትንም ይገልጽ እንደሆን አይደው እኔ ኢሞሽኔን መደበቅ አልፈልግም፣ ፊት ለፊት ነው የምናገር። ያው ፖለቲከኞች ብዙ ጊዜ የአፋቸው ቃልና የልባቸው ሀሳብ አንድ አይደለም። ፖለቲካሊ ምን ቫልዩ ያስገኝልኛል ብሎ መዝነው የሚናገሩት፣ አውትካሙ ምንድን ነው ብሎ ነው አንዳንድ ጊዜ የሚናገሩት። እኔ ግን የተሰማኝ ስሜት ሁሉ ጊዜ ፊት ለፊት ነው የማንጸባርቀው። ያ ጉዳት ሊኖረው ይችል ይሆናል። አንዳንድ ጓደኞቼ አንተ ፖለቲከኛ መሆን አችልም ይሉኛል። ኢኖሰንት ነህ፣ ጀስት በልብ ያለውን በአፍህ ገልጣል ይላል። እንደዛ የሚሆኑበት ሁኔታ አለ። በወቅቱ ግን እንዳልኩ በተረጋጋ ስሜት እና ሰከን ያለ አስተሳሰብ ይዤ አልነበረ። የሆነ በውስጤ ቁጭቶች፣ ንዴቶች ስለነበሩ ያን ንዴት ነው ያወጣሁት። ያው ንዴት ሲያልፍ ያልፋል፣ ዞር ብለህ ስታየው እንዳ ያልፋል። ሰለሞን ምን እያለክ ነው ያለው? ተቃራኒ ነው፣ ተቃራኒ ነው፣ ተቃራኒ ኮምፕሊትሊ ተቃራኒ። አዎ በቃ ቆይ፣ አንድ ሰው ከሆነ ከእሳቸው ይለያል ሀሳብ? አዎ ቆይ ቆይ፣ ኖ ስቶፕ፣ ግድ ቆዩ። ለአንተ አሁን በጣም ስለገፋኸኝ ብዙ ድል እያገኘ ነው፣ እንደውም ገብቷል። በመረበሽ ድል እያገኘ ነው። እሳቸው ያሉት ሲያጠቃልሉ ጠረጴዛው ተሰርቷል። ጠረጴዛው ከተሰራ በኋላ ዛፉን መልሰ ልናመጣው አንችልም ነው ያልከው። ሲምፕል ሎጂክ። እኛ ጠረጴዛው ከተሰራ በኋላ ዛፉን አምጥተን እንትከለዋል። ይህን አለም ደግሞ ለቆሮም አይደለንም። ጠረጴዛው የተሰራበት ፕሮሰሱ ልክ አይደለም እና ይህን ጠረጴዛ እንደገና አፍርሰን ፈጭተን ፋብሪካ አስገብተን አፈራርሰነው ፈጭተን ዱቄት አድርገን እንደገና አቡክተን። ምክንያቱም ኢትዮጵያ እንዴት ተገነባች? በማ ተገነባች? በማ ፕሮሰስ ተገነባች? ባንዲራ የተነሳው በዮሐንስ ዘመነ መንግስት ነው። ማን ነው? ቴዎድሮስ ሞከረ እጅ እየቆራረጠ እየገደለ ገደል እየከተተ ኢትዮጵያን ሞከረ። እንግሊዞች መጥቶ አፈር ድቤ ያበሉት ራሱን ገደለ። ሪአክት እያረኩ ነው። በእናትህ ጣልቃ አትግባ። አይ በቃ ከይቅርታ ጋር ዝም ብለህ እየረበሽክ ነው። አይ ምንም እየረበሽኩ አይደለም። አይ ይኸውልህ፣ ያንተ ስላልተመቸ ነው። አይዲያ እንደዚህ አትበለኛ ሰለሞን። ሶሪ በቃ ልጨርስ። በቃ ምክንያቱም ከአጀንዳ ወጥተህ የተሰራ ይኸውልህ የተሰራ የሚባል ነገር አለ። ዝም ብሎ የኢትዮጵያ አሰራር እኔ ስናገር ከርዕስ ውጭ ነው የሚሆነው፣ አይደለም ሌሎቹ ሲናገሩ ከርዕስ ውጭ አይደለም። ለእሳቸው ልከራከር አልክ፣ ጨረስክ። አልጨረስኩም ሰለሞን፣ አልጨረስኩም። የኢትዮጵያ የተሰራችበት ሂደት ለምሳሌ ኢትዮጵያ ስትሰራ ምን በጉልበት ነው መነጥቀ አይደለ? አይ በጉልበት አይደለ። አይ ቆይ ቁጭ በል አንተ፣ ቁጭ በል አንተ። አገባ ቁጭ በል። እኔ አስጨርሳለሁ። ቆይ ቁጭ በል። ይሄ ነው ያየ ችግራቸው። አይ አይደለ ቁጭ በል። እኔ አስጨርሳለሁ። አንተ ቁጭ በል። ቆይ ቁጭ በል አንተ። አሁን
ቴድሮስ ገደለ ምናምን ትላል ምንድን ነው እዚህ ሩስ ቆይ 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 አንዴ ቀረጻ ላይ ነን የተነሳው ርስ አየር ላይ ናችሁ ቆይ አንተ አይ ሰጣለሁ ቁጭ በል አንተ ተውቀኝ ተረጋጋና ቁጭ በል እኔ አስተማራት ቆይ አውርታ አይደለም አስተማራት እኔ አስጨርሳለሁ ቁጭ በል አንተ ቆይ አንተም በቃ አንዴ ማይኳን ላስጨግር አልጨርሳልክ ጨርሳለሁ በቃ ሻ አንዴ ቃ አንዴ ቃ ዝም ብለ አንዴ ቃ ስማ አንዴ ቃ ግን ኢትዮጵያ የተሰራችበት ፕሮሰስ ለካ አይደለም ሰፊ የኢትዮጵያን ትሪቶሪ ያዝ ነው ኦሮሞዎች ኦሮሞን በተደጋጋሚ ስላነሳችሁ ማለት ነው ኦሮሞዎች ኢትዮጵያ የተሰራችበት ፕሮሰስ ጃገማ ከሎን ታነሳላችሁ እነ ሀብተ ጊዮርጊስ ነግረን ታነሳላችሁ እነሱ ምንም ነገሮች እንደ ኮንደም ተጠቀመባቸው ኦሮሞዎች ናቸው እንጂ ኦሮሞ በኢትዮጵያ ኢትዮጵያዊነት በመጥሉት ፕሮሰስ ውስጥ እነ ጃገማ ከሎ ኮንደም ነው ሊሆን ይችላል እነ ጎበና ኮንደም ነው ሊሆን ይችላል ምን ተጠቅመውባቸው ጥሏቸዋል በፕሮሰሱ የተሰራችበትን ፕሮሰስ አልተስማማንም 55 ሚሊዮን ኦሮሞዎች አልተስማማንም ተረፔዛውን እንደገና አፍርሰን ፈይተን እንስራው ነው ታሪክን ተመልካላችሁ ትሩዙን አትይዙ አለቀ በቃ ጭቆና እኮ እዚሁ የኦሮሞ ስራ አስረይ ይነሳል አለቀ እዚህ ይነሳል ሰለሞን ከዛ ይጫናል እናንተ ጎል ለማግባት ነው መከሩት ሚዲያው ስራ ያዘች ማስቆም ስለቻለች እዚህ ደሞ በቦክስ ሊማታ እንዲጋበዛ ዩሲ እሄ ነው ሌሎቻችሁ ታውቃለህ ግዴል አንዴ ላጠቃለው ይሉ በሎጂክ ሰለሞን እየሰማህ ነው በሎጂክ አለማመን በክርክር አለማመን በሐሳብ አውትፑት አለማመን እንሰሳነት ነው ለዚህ ነው ቦክስ ሊጋበዙ የሚያጨበጭ ቆይ አንዴ ከይቅርታ ጋር በቃ ደርሻለሁ አዎ በቃ ያስ አይ ፊኒሽ እንደሱ እሱን ግን እንደዛ አረከ ለአምባሳደር አንዴ ለአምባሳደር አንዴ ለአምባሳደር ቆይ ቆይ አቶ ሰብስበይ ለርሱ አይደለም ቆይ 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 አንዴ አሁን በተረጋጋ ስሜት ውስጥ ሆነው ያለውትን አመለካከት ይግለጹ ቢባሉ የብሔር ፖለቲካን በተመለከተ ምንድነው ሐሳቦት እንግዲህ በሀገራችን ደረጃ የብሔር ፖለቲካና አስተሳሰቡ 27 ዓመት የተሰራና የተዘራ ዘር ነው። ማለት ያንድ ጎልማሳ እድሜ ማለት ነው። በአንድ ጊዜ አስተሳሰቡን ነቅለን ጥለው አይችልም። በጣም ስር የሰደደና በደንብ አርጎ የበቀለ መብቀል ብቻ አይደለም አቦ ፍሬ ያፈራ ፍሬውንም እያየን ያለነው። አብዛኛው ሰው የኢትዮጵያዊነት መነጽር የሰውነት መነጽር አድርጎ የብሔር መነጽር አድርጎ ሞያል ነው። በዛ አስተሳሰብ ነው የሚራመደው። በአንድ ጊዜ መንቀል የሚቻል አይመስለኝም እኔ። ምክንያቱም ወጣቱ ይሄ የትምህርቱ ካሪኩለም ብለው ወጣቱ እየተማረ ያደገበት ብለው ሲስተሙ ያን ነው ፊድ ሲያረግ የቆየው። እኔ ግን ይሻላል ብዬ ማስበው ሰዋዊነትን አስቀድመን ሰው የሚለውን ነገር አስቀድመን መቼም ሁላችንም ከአዳምና ከሔዋን ነው የተፈጠርነው። ባክግራውንዳችን ወደ ኋላ እደስ እንመለከተው ከአዳምና ከሔዋን ነው ከአንድ የሰው ዘር ነው። አንድ ሰው ሲናገር ምን ብሎ ሲናገር ሰማሁት እንኳን በሰውና በሰው መካከለ ያለው ልዩነት ይቅርና በዝንጀሮና በሰው መካከለ ያለው የፐርሰንቴጅ ልዩነት ውቅሩ ማለት ነው የዲኤንኤ ውቅር በጣም ጠባብ ነው ሲል ነው ሰማሁትና 99.9% እንኳን ኢትዮጵያውያን ይቅርና ፈረንጆችና ጥቁሮች እንኳን የሚላይ የዲኤንኤ ሰዋዊነት ውቅር የላቸው። ስለዚህ ከብሔር አልፎ ወደ ሰዋዊነት አስተሳሰብ መምጣት መቻል አለብን ብዬ እላለሁኝ ነኝ። እንኳን ኦሮሞ፣ አማራ፣ ጉራጌ፣ ትግሬ የሚለው አስተሳሰብ ይቅርና ጥቁርና ነጭ የሚለው ራሱ በሰዋዊነት መታሰብ መቻል አለበት። ሁላችንም ሰዎች ነን። ምንጫችን አዳምና ሔዋን፣ ሔዋንና አደም በእስልምናው ነው። ስለዚህ ወደ ሰዋዊነት አስተሳሰብ መምጣት መቻል አለብን ይመስለኛል። ግራውንዱ ያ ነው። ሰው የሚለውን ካሰብክ በኋላ ወደ ብሔር፣ ወደ ቋንቋ፣ ወደ ባህል፣ ወደ ምትለው ነገር የምትመጣው ወደ ዜግነት፣ ወደ ሀገራዊ የሚለው አስተሳሰብ የሚመጣው ሩቱ ከምንጩ መሆን መቻል አለበት። ጥንስሱ ሰዋዊነት ነው። ስለዚህ ያንን ማሰብ ብንችል ብዙ ጊዜ የብሔር አስተሳሰብን የሚያመጣው አንዱ ሌላው ሲልቅ ነው፣ አንዱ ሌላው ሲጨቁል ነው፣ አንዱ ሌላውን ልግዛ ሲል ነው። መጨቆም፣ መግዛት፣ መናቅ፣ ማዋረድ የሚለው ነገር ቆሞ ወደ ሰዋዊነት አስተሳሰብ መምጣት መቻል አለብን ይመስለኛል። ምክንያቱም ውጤቱን አይተነዋል። የብሔር አስተሳሰብ ጽንፈኝነት ውጤቱን ያየነው ነገር ስለሆነ ሰው የሚለውን ነገር ማሰቡ አውትፑቱ ውጤቱ ጥሩ አስተሳሰብ የሚኖረው ይመስለኛል።
ምናልባት አሁን እየነገሩኝ ያለው አሳሰብ ቀደም ብሎ ሻይ ቡና ላይ በሰነዘሩት ሐሳብ ምክንያት ሰዎች ካሳደሩቦት የሐሳብ ተጽዕኖ ወይም በተለያየ መንገድ ሳይኮሎጂካሊ ሐሳቦት እንዲለቁ ስላረጉት ነው ወይስ መጀመሪያም ይሄ ነው አሳሰቡ? እንዳልኩት ሁለት ነው አፕሪሼት የሚያደርጉ አሉ የሚያበረታቱ ሰዎች አሉ። እንዲሁም ደግሞ ትክክል አይደለም ብሎ የሚሉ ሰዎች አሉ። ሁለቱም ያም ጽንፍ ነው ገልሃለው የተናገርከው ትክክል አይደለም ከሞቲቭ ተነስተው እንደሚናገሩ አውቃለሁ። ሞቲቫቸው በእርግጥ እኔ ሐሳብ በወቅቱ ኢሞሽናል ስለሆነና ትክክል ስላልሆነ አይደለም የሚተቹት። ሞቲቫቸው ረዳዋል መተቸት ስለሚፈልጉ የሚተቹት እንጂ እንደው ከባላንስ ተሃል እኔን በማረብ አስተሳሰብ አይመስለኝም። በወዲም ሳይድ ደግሞ ያው እኔ ልክ ኢሞሽናል እንደሆንኩ በኢሞሽን ተነድተው ሊሆን ይችላል ሌላ የጽንፍ አስተሳሰብ የያዙ ሰዎች ናቸው። ግን ቁጭ ብዬ ስገመገሙ መጀመሪያውም ካለኝ አስተሳሰብ አኳያ ቁጭ ብዬ ሳየው ብሔርተኝነት በተለይ ጽንፉ ማለት ነው ምንም እኔ ብሔር ፖለቲካ ላይ ችግር ላይኖርብኝ ይችላል። ሰው ያለው አስተሳሰቡን ሌላው ሳይጫን ሊያራምድ ይችል ይሆናል። ሌላው ሳይጫን አንድ ብሔር ነው የፖለቲካ አስተሳሰቤን አራምዳለሁ የሚል የሌላው እስካልተጫነ ሌላው እስካልተጨቆነ ሌላው እገዛለሁ እስካላለ ድረስ ችግር የለብኝ ምሳ ላይ። ነገር ግን ጽንፈኝነት ላይ መቆሙ ላይ ችግር አለብኝ። ጽንፈኝነት ላይ መቆም መቻል የለብንም። እንደኔ አስተሳሰብ ግን የብሔር ፖለቲካ ለዚች ሀገር አይጠቅማትም ብዬ ነው የማስበው። ሰዎች ተጽዕኖ ስላሳደሩብኝ አይደለም፣ ለተሰዎችም ተጽዕኖ መገዛ አይደለም። ለሰዎችም ተጽዕኖ መገዛ ቢሆን ኖሮ እዛም ዘራብዬ አልፎክርም ነበር። ተጽዕኖ የተደረገብኝ ሲመስለኝ ነው ያው ዘራብ ብሎ መፎከሩ ኢሞሽናል መናገሩ የመጣው። ያንን የሚሸከም ትከሻ የለኝም። ስለዚህ በራሴ ተከንብዬ ሳስበው አስተሳሰቡ የብሔር ጽንፈኝነት አስተሳሰብ ትክክለኛ አስተሳሰብ አይደለም፣ ለኢትዮጵያም ደግሞ አይጠቅማትም የሚል አስተሳሰብ ነው ያለኝ። እሺ፣ እኔ መጠየቅ የሚገባኝን ጨርሻለሁ። እርስዎ የሚጨምሩት ነገር ካለ ከዚሁ ጉዳይ ጋር የተገናኘ? እንግዲህ የምጨምረው ነገር ምንድነው፣ እንደ ሀገር እንደ ኢትዮጵያ ማለት ነው ያለውን ነባራዊ ሁኔታ እናውቀዋለን። ይሄ የብሔር ፖለቲካ በተለይ ጽንፈኝነቱ ማለት ነው። በብሔር ፖለቲካ ደረጃ ችግር የለብኝም ብያለሁ፣ ግን ጽንፈኝነት ጽንፍ ይዞ መንቀሳቀስ መቻል በጣም ለሀገሪቱ አደጋ እያመጣ ያለ ነገር ነው። ወደ ሰውነታችን ሰከን ብለን መመለስ መቻል አለብን ይመስለኛል። ወደ ሰውነታችን ሰው ሰው በመሆኑ እርስ በርሳችን ልንተሳሰብ፣ እርስ በርሳችን በሰውነት ልንተጋገዝ፣ ልንተሳሰር፣ ልንቀራረብ፣ ለሀገርም ልንሰራ ያስፈልጋል ብዬ ነው የማስበው። ትውልዱ ወደዛ መምጣት መቻል አለበት። ሰው የዘራው ያን አይደለም የሚያጭረው። ጽንፈኝነትንና ሌላ መግፋት የምዘራ ተሆነ ጥሩ ነገር በሀገሪቱ ላይ ታጨድ ይችላል። ክፉን ዘርቶ መልካም ማጨድ አይቻልም። ስለዚህ ዘመናት ሳልፉ አመታት ሳልፉ ሰከን ብለን ወደ ሰዋዊ ማንነታችን ተመልሰን ሀገራችን እጅ ለእጅ ተያይዘን በጋራ መገንባት መቻል አለብን ይመስለኛል። ይሄ ምስል ጄኒውን የሆነ ማለት ነው። ኢትዮጵያዊም ተሆነ እውነተኛ ከምላሳችን ያለፈ በልባችን ኢትዮጵያ ምንል ተሆነ በአፋችን ያው መውጣት መቻል አለበትና ግብዝነትን አስወግደን፣ ጽንፈኝነትን አስወግደን፣ ጦረኝነትን አስወግደን፣ እርስ በርስ መገፋፋትን አስወግደን፣ እርስ በርስ መናናቅን አስወግደን እውነተኛ በሆነ ማንነት እጅ ለእጅ ተያይዘን ኢትዮጵያን መገንባት መቻል አለብን ይመስለኛል። ለተመልካቾቻችን ግልጽ እንዲሆን ያ ፕሮግራም ከሄደ በኋላ እኔና እርስዎ እንገናኝ ነበር በመሃል እና እኔ እኮ ሁኔታው አናዶኝ ነው እንጂ ከእኔ በላይ ኢትዮጵያዊ የለም ነበር ያሉኝ እና በጊዜው ለምን ይሄን ሀሳብ አይገልጹትም ብዬ እርስዎም ፈቃደኛ ሆነው ነበር የሚያስታውሱ ከሆነ የዋልታ ቴሌቪዥን ነው ካሜራ መመደብ ፈቃደኛ አልነበሩም። አላቅም ምክንያታቸውን በጊዜው ይሄን ሀሳቦትን ወዲያውኑ ሳናስተላልፈው ቀረን። ከብዙ ቆይታ በኋላም ቢሆን ሀሳቦትን ለመግለጽ እዚህ ተገኝተው በፈቃዶ ይሄን ኢንተርቪው ስለሰጡ በአንደበት ዝግጅት እንዲሁም በገበያኑ ቻናል እና በተመልካቾች ስም ከልብ አመሰግናለሁ። እኔ መድሉ ስለተሰጠኝ በጣም አመሰግናለሁ።